እንኳን ደስ ያላችሁ በኢን ስፖርት በኢትዮ ሳት ላይ መጥቷል። ከእናንተ የሚጠበቀው ይሄንን ፍሪኩዌንሲ ይዛችሁ 10985 ፍሪኩዌንሲ ይዛችሁ ሰርች ስታደርጉት አይገባላችሁም። ኤዲት ቲፒ ውስጥ ብላችሁ ከዛ ፒአይዲ የምትለዋን ኢንፎ በተነክታችሁ እዚች ጋር ያለችዋን ቁጥር መሙላት ነው የሚጠበቅባችሁ ማለት ነው። እመጣለሁ፣ ተጨማሪ መረጃዎችን ይዤ እመጣለሁ። ቤን ስፖርት የሚገርም ነው እንደምታዩት። በኢትዮ ሳት ኤንኤስኤስ ላይ ነው። ብዙ ናቸው። ወደ አንዳንዶቹ ጋር ሆርን ስፖርት ብሎ ሊገቡ ይችላሉ።